ይገርማልኩንዲ በገዛ ገንዘቤ በቃ በገዛ ገንዘቤ የላገኘው አልቻልኩም ስልካ አነሳ ቢሮ ሲሄዱልኝ የለም አይገርማ 30 ሺህ ብር ላቤን እኮ ነው እንዴ ማንቀ ነው መቀበለው እንዴ የገዛ ገንዘቤ እንዴ ማንቀ ነው መቀበለው የፈለገ ነገር ለምን አይመጣ እሱ መላመጥ ማያስፈልግ ስልካ አነሳ ይገርማል እኔማ የሕግ አማካሪና አንድ ቦዲጋርድ አለ እነሱን ቀጥሬያቸዋለሁ እነሱ ይመጣሉ አሁን አሳቻ ሰዓት ላይ ከ11 ተኩል በኋላ ነው የሚገባው አሉ 11 ሰዓት ተኩል ላይ ምናም ከነሱ ጋር ሄጄ ገብቼበት እንደው አኑ አንገቱን አንቀየ ነው መቀበለው እንደውም መጡ እነሱ ራሳቸው እሺ ዋራ ደውላ ሰላም ነው ሰላም ነው ሰላም ነው ሁሉ ነገር ሬዲ በቃ ዝጋችሁ ለሁሉ ነገር ተዘጋጅታችሁ በቃ ምንም ለማውጣት ያስፈልግ ለምምጣ ያስፈልግ ምን ነገር ምንም የሚያስፈልገው ነገር በቃ ቀጥታን እንደሌለ ስልክና አነሳል አሁንም እየደወልኩለት እንሄዳለን እንዴ አራቀልልኝ ነው ይግቡ ይግቡ ሰላም ተነስተልኝ ደህና ናችሁ ደህና ናችሁ ደህና ናችሁ ሻይ ቡና ጠጣን ጠጣን ለምን ነው ስደውል ስልኬን ማታነሳው ለምንድን ነው ዴ እኔኮ ገንዘቤን ስጠኝ ነው ያልኩ የገዛ ገንዘቤን ያንተን ገንዘብ አምጣል አልኩኝ 30 ሺህ ብር ቀልድ ነው እንዴ ለምን ነው ስልኬን ማታነሳው ለምን ነው ቢሮ ማትገባው ለምን ነው ራስን ምታጠፋው ዴ 30 ሺህ ብር እኮ ስንት ስራ የሚሰራበት ነው ለምን ነው ገንዘቤን ማሰጠኝ ለዚህ ነው ከህግ አማካሪና ከግል ሴኩሪቲ ጋር ተያይዤ መጣሁት ለምን ነው በዚህ በአሳቻ ሰዓት የመጣሁብህ ቢሮ ሰዓት ማትገባ ለምን ነው ገንዘቤን ማሰጠኝ ለናገር ምንድን ነው የምትናገረው ገንዘቤን ስጠኝ በቃ ገንዘቤን ነው የምፈልገው እሺ ጋሽ እኔ ገንዘብን አልከለከል ገንዘብን የመከልከል ፍላጎትም የለኝም እኔ በአጋጣሚ ብሩን ሰጠኝ ተቀበበታለሁ ብዬ እንዳያስኩት ማማ ትልቁ አረፉ ተብሎ አገር ቤት ተደውሎ ሄድኩ አገር ቤት ሄድን ማማ ትልቁ አልቅሰን ቀበር ተላክሰን ስንመጣ መንገድ ላይ ሽፍታ ይዞ ሌሎቹን እኔ ላይ ምን እንዳያላቅም በቡታንታ ብቻ ሸኘኝ ከምንም ግድ የለም ይሁን ብለን ለምነን እንደገና ተንፏቀን አዲስ አበባ ለክስን ገባ እንጨት መሰንጠቂያ ድርጅት ተቃጠለ ተብሎ ለክ እንደገባ የኔ የእንጨት መሰንጠቂያው ገና የነደደ ነበር ደረሰን ያን ለማጥፋት ሰነድ ምናምን እንዳይበላሽብኝ ሰነዶች ወደዛ ለማድረግ ስፈልግ ፖሊሶች ለማመስያቸው እካም መሰርፍ ለማመስያቸው ከመንገድ የመጣሁት ብያለሁ ሁለት ሶስት ቦታ ሲሉኝ እንደገና ሆስፒታል ገባሁ ሆስፒታል በምን ልታከም በምን ላምጣ ሆስፒታል ሁለት ወር ተኛሁ ሰወጣ የወንድሞች ልጆች አሉ የራሴ ልጆች አሉ የትምህርት ቤት ሂሳብ ተባለ ያንን የትምህርት ቤት ሂሳብ ከአባቴ ላምጣ አገር ውስጥ ገቢ መጣ እስቲ ያዛት እንደምን ችግርብኛ ለጋሽ በፈጣሪ እስቲ ተቻላችሁ እስቲ ኪሳችሁ ያለው ለውድብ ጋሽ ጉና ከላንዳ ምሽ ብቻ ምንልኝ